የተከበሩ አቶ ንጉሴ፣ የሃይማኖት አባቶች፣ የተፎካካሪ ፓርቲ አመራሮችና ተወካዮች፣ በዚህ ስፍራ ወንድማማችነትን፣ ህብረትን፣ የኢትዮጵያን አሸናፊነት የሚያረጋግጠውን መሰረት ለመጣል ፈቃደኛ ሆናችሁ የተገኛችሁ ወንድምና እህቶች በሙሉ እንኳን ለዚህ ቀን አበቃን ልላችሁ ፈልጋለሁ። ሁላችሁም እንደምታውቁት በኢትዮጵያ የፖለቲካ ታሪክ በዚህ መልክ በህብረት ቆመን ለምርጫው የምንዘጋጅበት እድል ብዙም ታይቶ አይታወቅም። ባለፉት 3 ዓመታት የምርጫ ቦርድ ነፃ ተቋም ሆኖ ይህን መጪው ምርጫ በተሳካ ሁኔታ ማሳካት እንዲችል በመንግስት በኩል ቃል በገባነው መሰረት በፋይናንስ ላለፉት 5 ምርጫዎች ከወጣው ወጪ በብዙ እጥፍ የሚበልጥ ሀብት መድበናል። ህግ አሻሽለናል። እንዲሁም የምርጫ ቦርድ አመራሮች ሁላችሁም በምታውቁት መንገድ ነፃ ሆነው እንዲሰየሙ ለማድረግ ጥረት ተደርጓል። ባለፉት አመት ተኩል ገደማ የምርጫ ቦርድ ያቀረበውን ማንኛውም የድጋፍ ጥያቄ መንግስት አቅም በፈቀደ መጠን ሙሉ በሙሉ ለመመለስ ጥረት አድርጓል። ነገር ግን እስካሁን ምርጫ ቦርድ በወሰናቸው በምንቀበላቸውም በማንቀበላቸውም ትክክል ብለን በምናምናቸውም በማናምናቸውም ጉዳዮች ለአንድም ቀን ጣልቃ ሳንገባ የምርጫ ቦርድ ነፃና ገለልተኝነትን አምነን ውሳኔዎቹ ለማስፈጸም ስንሰራ ቆይተናል። በዚህም የገባነውን ቃል ለመፈጸም ባደረግነው ጥረት ለራሳችን እንደ ፖለቲካ ፓርቲ እንዲሁም እንደ መንግስት ትልቅ ክብር የሚሰማንና ትክክለኛ መራርም ቢሆን ጠቃሚ ውሳኔዎች እንደወሰን አድርገን እንወስዳለን። ይህንን አቋማችን በምርጫው ማግስት ምርጫ ቦርድ በዚህ ውድድር አሸንፈዋል ብሎ የሚሰይማቸውን የሚገልጻቸውን ፓርቲዎችና ግለሰቦች ሙሉ በሙሉ በመቀበል እንደግመዋለን። ከዚህ ቀደም እንደነበረው ምርጫ ኮረጆ አንሰርቅም። ያለፉ ማንኛውም ተፎካካሪ ግለሰቦች በታላቅ አክብሮት እንቀበላለን። በጋራ የሚያሰራ ሁኔታ ካለም ከምን ጊዜውም በተለየ መንገድ ከእናንተ ጋር በትብብር ለመስራት በእኛ በኩል ዝግጁ መሆናችንን ደግሜ ላረጋግጥላችሁ እፈልጋለሁ። ይህንን ባህል ማስቀጠል ከቻል በህግ አውጪው ምክር ቤት ውስጥ በምናወጣቸው ህጎች፣ ስትራቴጂዎች፣ ፖሊሲዎች ጠቃሚ የውይይት መድረክ سارة يوم صار عمرها 25 سنة قدرت تنتقل أخيرا لبيت جديد وقررت تفرش كله بأشياء تحبها مثل الفن التجريدي وريحة الزهر الوردي وتذكارات كروية خاصة مع كنبة باللون الأزرق الغامق من هوم سنتر اللي بتكون جات في وقتها لما سارة وزوجها يجيهم ولي العهد الأول لا الثاني لما يصير عندهم 3 نقدر نقول إن سارة تعيش حياتها بأناقة مع شوية مفاجآت ولو أنها أحياناً تتمنى مفاجآت أقل وأغنام أكثر لا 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 أقصد تنام أكثر ومثلي ومثلكم سارة ما بتقدر تتوقع بمفتر هاجراتشن ناس كدمن بقارا منقستاتشن لنا التناكر انجلالن كزيان باشاكر بمرجع ملو بملو ياشنفو ويم የተወሰነ ድምጽ አግኝተው ማሸነፍ የማይችሉ የሚፎካከሩ ግለሰቦችና ፓርቲዎች በሚያገኙት ድምጽ ልክ
መንግስት አስፈላጊውን አክብሮትና በጋራ የመስራት ጅማሮ በተለየ መንገድ በስድስተኛው ምርጫ ይጀምራል የሚል እምነት አለኝ። ቢያንስ በብልጽግና በኩል ከእያንዳንዱ ፓርቲ ጠቃሚ ግለሰቦች፣ አገር ወዳድ ግለሰቦች እንዳሉና ከነሱ ጋር ተቀራርበን ብንሰራ ኢትዮጵያ ዳግም አሸናፊ የምትሆን እንጂ የምትጎዳ እንዳልሆነ በጽኑ እናምናለን። ለእናንተ ያለኝ መልእክት ኢትዮጵያ በህብረት ከቆምን፣ በጥንቃቄ ከያዝናት፣ ከለፋንላት አለት ናት። አትሰባበርም፣ አትደፈርም፣ ማንም አይሸራርፋትም። ነገር ግን በህብረት ካልቆምንና ካልሰራን ደግሞ እንደ ብርጭቆ ናት። ለእያንዳንድ ኢትዮጵያዊ ብርጭቆ የሆነች ኢትዮጵያን ስለማይመኝ አለት ጠንካራ የሆነች ኢትዮጵያን ለማየት በእኛ በኩል ከተሸነፍን በተደጋጋሚ እንዳልኩት አቅፈን ስልጣን እናስረክባቸዋለን። ምናልባት የተወሰነ ወንበር የምንጋራ ከሆነም ባልተለመደ ሁኔታ ከእናንተ ጋር በቅርርብና በትብብር እንሰራለን። ቅድም አቶ ንጉሴ ባቀረቧቸው አጀንዳዎችና በሌሎች ጠቃሚ አጀንዳዎችም በቅርበት እንወያያለን። አደራ ልላችሁ የምፈልገው እንደ መንግስት በእኛ በኩል ማድረግ የሚገባንን ሁሉ ለማድረግ ዝግጁ ብንሆንም ከሰላማዊ መንገድ ውጪ የኢትዮጵያ ጠላቶች የሚያስቡትን አንዳንድ ሰላም የማናጋት ሁኔታዎች በእናንተ በኩል ከመንግስት ጎን በመቆም አንድም ኮሽታ ሳይሰማ ህጋዊ ሰላማዊ ምርጫ እንድናደርግ በታላቅ አክብሮትና ትህትና እጠይቃቸዋለሁ። እዚህ ካለነው ፓርቲዎች ፍላጎትና ምርጫ ውጪ አዲስ አበባ ላይ የተወሰኑ ሰዎች ከሌላ ቦታ በማስገባት በጎጃም አካባቢ መሰል ትናንሽ ሁከት ለመፍጠር፣ በምዕራብ ኦሮሚያ ሁከት ለመፍጠር የሚደረገውን ሙከራና ዝግጅት ሙሉ በሙሉ መንግስት የሚያውቀው፣ የሚቆጣጠረው፣ የሚያመክነው ማንም እንደሰጋው ሳይሆን ሰላማዊ ምርጫ በኢትዮጵያ የሚደረግና ያሸነፈ ወይም ያሸነፉ ፓርቲዎች በጋራ ኢትዮጵያን የሚያልቅ መንግስት እንደሚመሰርቱ፣ ካላሸነፍን ልናስረክባችሁ፣ በጋራ የሚያሰራ ሁኔታ ከተፈጠረ ከእናንተ ጋር ልንሰራ፣ ካሸነፍን ኢትዮጵያን ልናሸጋግር ቃላችን ልንጠብቅና ላናጥፍ በእኛ በኩል ዝግጁ መሆናችንን፣ በምርጫው ሂደት የሚፈጠር ማንኛውም ስህተት ካለ ከእናንተ ሰምተን ከእናንተ ጋር በመተባበር ለማስተካከል ዝግጁ መሆናችንን ተገንዝበን ከሩቅ አይስማሙም፣ አይግባቡም፣ እንደፈለግን እናባላቸዋለን ለሚሉ ሰዎች ኢትዮጵያን ሲሳይ እንዳናረግ፣ ኢትዮጵያንና ኢትዮጵያውያንን ከሁሉ በላይ ልጆቻችን የሚኮሩበት ታሪካዊ ክስተት እንዲሆን በታላቅ ትህትና ሁላችሁም በአንድ ልብና መንፈስ በጋራ እንድትሰሩ አደራ እያልኩ ለሁላችሁም መልካም ምኞቴን እየተመኘው በዚህ ፓርላማ ብዙ ድምጾች፣ ብዙ ሰዎች እንዲታዩ በግል ያለኝም ፍላጎት